ሰላም ጠና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን እንደምን ቆያችሁ? በእያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ ያልኩኝ አዳዲስ መረጃዎችን ይዤ ቀርቤያለሁ። ውድ ቤተሰቦቻችን በዚህ ሰዓት በመረጃ ጊዜያችን ወደናንተ ከመናደርስላችሁ መረጃዎች መካከል በደቡብ ክልል በገዲዮን ዞን የጸጥታ ስጋት ለመፍጠር በመሞከር የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ እንደሆነ ተሰምቷል። በሌላ መረጃ አምኒስቲ ኢንተርናሽናል በአማራ ተወላጆች ላይ ተፈጽመዋል ያለውን ጭፍጨፋ እንዲጣራ ጠይቋል። አምኒስቲ በምዕራብ ወለጋ ህጻናት ጭምር መገደላቸውን ማረጋገጡን ገልጿል። ብልጽግና ፓርቲ ለደቡብ ክልል ያደረጃጀት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ ማዘጋጀቱ ተገልጿል። ውድ ቤተሰቦቻችን እነዚህንና ሌሎች በርካታ አጫጭር መረጃዎችን ወደናንተ የምናደርስላችሁ ይሆናል። እስከ መረጃችን ፍጻሜ አብራችሁን እንድትቆዩ ያክብሮት ግብዣዬ ነው። አብራችሁን ቆዩ። ቅድሚያ ካደረግነው መረጃ ስንጀምር በገዲዮ ዞን የጸጥታ ስጋት ለመፍጠር በመሞከር የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ እንደሆነ ተገለጸ። የገዲዮን ዞን የጸጥታ ግብረ ኃይል በቅርቡ በዞኑ ከክልልነት ጥያቄ ጋር በተያያዘ የጸጥታ ችግር ለመፍጠር የሚሞክሩ አካላት እንዳሉና ይከሰታል ተብሎ የተሰጋውን የጸጥታ ችግር ለመቅረፍ የተለያዩ ውሳኔዎችን እያሳለፈ እንደነበርም ተዘግቧል። ከዚህ ጉዳይ ጋር በተያያዘም የጸጥታ ችግሩን ሊፈጥሩ ሲሞክሩ ነበር የተባሉ ግለሰቦች በሕግ ቁጥጥር ስር እየዋሉ እንደሚገኙ የገዲዮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ አብርሃም መኩሪያ ተናግረዋል። ሆኖም ኃላፊው ምን ያህል ግለሰቦች በሕግ ጥላ ስር እንደሚገኙ ከመግለጽ ተቆጥበዋል። የጸጥታ ግብረ ኃይሉ እያሳለፋቸው ከነበሩ ውሳኔዎች ውስጥ በዞኑ የባለ ሁለት ተሽከርካሪ ሞተር ሳይክሎች ላልተወሰነ ጊዜ እንዳይንቀሳቀሱ ወስኖ ነበር። ከዚሁ ጋር በተያያዘ ግብረ ኃይሉ እግዱን ማንሳቱንና ከዛሬ ቀን ጀምሮ አሽከርካሪዎች አንጸባራቂ መለዮ በመልበስና ታርግ በመለጠፍ በተፈቀደላቸው ሰዓት ከሌሊቱ 12 ሰዓት እስከ ምሽት 12 ሰዓት ድረስ ብቻ መንቀሳቀስ እንደሚችሉ አቶ አብርሃም ጨምረው ተናግረዋል። አክሎም ከተፈቀደው ሰዓት ውጪ በሚንቀሳቀሱ ተሽከርካሪዎች ላይ ሕጋዊ እርምጃ ይወሰዳልም ብለዋል። አምኒስቲ ኢንተርናሽናል በአማራ ተወላጆች ላይ ተፈጽመዋል ያለውን ጭፍጨፋ እንዲጣራ ጠየቀ። አምኒስቲ ኢንተርናሽናል በምዕራብ ወለጋ ህጻናት ጭምር መገደላቸውን ማረጋገጡን ገልጿል። በኦሮሚያ ክልል ምዕራብ ወለጋ ዞን በአማራ ተወላጆች ላይ በተፈጸመው ጭፍጨፋ አዲስ የተወለዱ ህጻናት ጭምር መገደላቸውን ማረጋገጡን ገልጿል። ድርጅቱ በኦሮሚያ ክልል በተለያዩ ቀበሌዎች የተፈጸመው ጭፍጨፋ በገለልተኛ አካል እንዲጣራም ጠይቋል። ተቋሙ ባወጣው መግለጫ ከ400 በላይ የአማራ ተወላጆች በኦሮሚያ ክልል ምዕራብ ወለጋ ዞን ጭፍጨፋ እንደተፈጸመባቸው ገልጿል። ይህን ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ በሆነ አካል እንዲያሰማሩ ምርመራ እንዲያደርጉም አምኒስቲ ጠይቋል። ድርጅቱ ባወጣው መግለጫ በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ የአማራ ብሔር ተወላጆች መገደላቸውንና በርካቶች መቁሰላቸውን ይፋ አድርጓል። የአምኒስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር እንደገለጹት በቶሌ የተፈጸመው ዘግናኝ ግድያ ገዳዮቹ ለሰው ልጆች ሕይወት ምንም ደንታ እንደሌላቸው ያሳዩበት ነው ሲሉም ገልጸዋል። ዳይሬክተሯ ይህ ግድያ የተፈጸመው መንግስት እንዳለው ሸኔ ነው፣ ራሱ ደግሞ የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን እንደሆነ ጠቅሰው ሴቶችና ህጻናት ሕይወታቸውን ያጡበት የተሰቃዩበት ግድያ ነው ብለዋል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር እንደገለጹት ግድያው ገለልተኛና ውጤታማ በሆነ መንገድ ማጣራት እንዳለበትም ጠይቋል። አምኒስቲ ኢንተርናሽናል በምዕራብ ወለጋ በተፈጸመው ጭፍጨፋ ጉዳት የደረሰባቸውና የአይን እማኞች ማናገሩን ገልጿል። ድርጅቱ 10 ሰዎችን አናግሮ በጭፍጨፋው በብዛት የተገደሉት ህጻናትና ሴቶች እንደሆኑና አዲስ የተወለዱ ህጻናት ጭምር እንደተገደሉ ማረጋገጡንም አስታውቋል። ድርጅቱ ከተጎጂዎች ባረጋገጠው መረጃ መሰረት ከአንድ ቤተሰብ ውስጥ 22 ሰዎች ተገድለዋልም ብሏል። የድርጅቱ የምስራቅና ደቡብ አፍሪካ ዳይሬክተር እንደገለጹት በኦሮሚያ ክልል የአማራ ተወላጆች ጭፍጨፋ የመጀመሪያው እንዳልሆነ ገልጸው የኢትዮጵያ ባለስልጣናት እነዚህን ግድያዎች የፈጸሙ ግለሰቦችን ለፍርድ እንዲቀርቡ ድረስ ሊከታተል እንደሚገባም አሳስበዋል።
በአዲስ አበባ ከተማ ከሰንጋተራ እስከ ተክለ ሃይማኖት ባለው አካባቢ 39 የመንግስት ተቋማትን በአንድ ላይ ያሰባሰበ ግዙፍ የከተማ ማዕከል ግንባታ በቅርቡ እንደሚጀመር ተገለጸ። የሜጋ ኮንስትራክሽን የፕሮጀክት ኮንትራት አስተዳደር ዳይሬክተር ኢንጂነር ዳዊት ጸበቡ እንደተናገሩት ክፍለ ከተሞችን ሳይጨምር 39 የተለያዩ የመንግስት ተቋማት ከሰንጋተራ እስከ ተክለ ሃይማኖት በሚዘልቀው 14 ሄክታር መሬት ላይ በሚሰሩ የተለያዩ ዘመናዊ ህንፃዎች ውስጥ ይገባሉ ብለዋል። ተቋማት እንደሚሰጡት አገልግሎት አይነት በዘርፍ ተደራጅተው በመንደሮች የሚደራጅ ይሆናሉም ብለዋል። የሚሰሩት ህንፃዎች እጅግ ዘመናዊና ዘመኑ ከደረሰበት ቴክኖሎጂ ጋር የተዋደደ እንደሚሆንም ኢንጂነር ዳዊት ተናግረዋል። ይህን አይነቱ አደረጃጀት አገልግሎት ፈላጊው ህዝብ በአንድ አካባቢ ሁሉንም አገልግሎቶች እንዲያገኝ የሚረዳ እንደሚሆንም ኢንጂነር ዳዊት ስምነት እንዳላቸው ገልጿል። ፕሮጀክቱን ለማስጀመር የጨረታ ሂደቱ የተጀመረ ሲሆን በቢሊዮን ብሮች የሚያዋጣው ይህ ፕሮጀክት የዋጋ ቁጥሩ የጨረታ ሂደቱ እስኪያበቃ መግለጽ እንደማይቻልም ተናግረዋል። ይህ ግዙፍ ፕሮጀክት በነባሩ የአዲስ አበባ ይዞታና በነዋሪዎች ላይ ስለሚያስከትለው ተጽዕኖ አላፊው አላብራሩም። ብልጽግና ፓርቲ ለደቡብ ክልል የአደረጃጀት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ ለውይይት ማቅረቡ ተገለጸ። ገዢው ብልጽግና ፓርቲ በደቡብ ክልል በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ አዘጋጅቶ በየደረጃው ውይይት እያደረገበት መሆኑን የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው አስታውቋል። ፓርቲው ለክልሉ ህዝብ ይጠቅማል ያለውን ሐሳብ ለውይይት ማቅረቡንም ገልጸዋል። ርዕሰ መስተዳደሩ ይህን ያሉት የአደረጃጀት ጥያቄዎችን በተመለከተ በደቡብ ክልል ምክር ቤት አባላት ለቀረበው ጥያቄዎች በሰጡት ምላሽ ነው። ትላንት ሐሙስ ሐምሌ 14 ቀን በሐዋሳ ከተማ በተጀመረው የደቡብ ክልል ምክር ቤት መደበኛ ጉባኤ ላይ የክልልነትና የአደረጃጀት ጥያቄ በአጀንዳነት ባይያዝም የተወሰኑ የምክር ቤት አባላት ግን ጉዳዩን በውይይት ክፍለ ጊዜ ወቅት አንስተው ነበር። ጥያቄው በተለይ ጠንከር ባለመልኩ የቀረበው በጉራጌ ዞን ተወካዮች አማካይነት ነው። የክልልነትና የመዋቅር ጥያቄ በደቡብ ክልል ምክር ቤት በተደጋጋሚ ሲቀርብ መቆየቱን የጠቀሱት አቶ ሪስቱ ጉዳዩን በውይይት ሊፈታ የሚችል መሆኑን ተናግረዋል። ምንም አይነት ጡዘት ውስጥ መግባት አያስፈልግምም ብለዋል። በሰከነ መንገድ ውይይት እናደርጋለን፣ እንመካከራለን። የቱ ነው የሚጠቅመን? የቱ ነው የሚያዋጣው? የቱ ነው ህዝባችንን ህይወት መቀየር የሚችል የሚለው ላይ ተነጋግረን ውሳኔ እናስተላልፋለን ብለዋል። የተወደዳችሁ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ አጫጭር መረጃዎቻችን እስካሁኑን ይመስላሉ። እስከ መረጃችን ፍጻሜ አብራችሁን ስለቆያችሁ ከልብ እጅግ አድርገን እናመሰግናለን። በሌላ መረጃ ከሰዓታት በኋላ እስክንገናኝ መልካም ቆይታን ተመኘን።